سمعني عقري عند النت مجنان ساري
Oh,
كبراتنا كبرات إثيوبيا أنا تولد إثيوبيا أمكم دلنا متان بعدين لو جاك كتنا باس كنا كيو كراوس لالو بازن لقباشو من السبب هو غورو تشاتشو هولو إننا درجالين كم كم تشاتشو درستن يعني سدري كاتسلو أنا سأقول لك كمونا جنب مهون إزيه تغنيا جو إنديوم بذلية آية مكرياس ديقا فادقا جو بزيه تغنيا جو تنن كبرانا كبرات إجيب آدقا إنام ساكنا لك سبا لما زكاجت أسوو لانسا سالنا إنديسا كم لردان لتالاقو أملاكا جن كبرن نام سكانا أكربان دو ይህንን ታላቅ እኔም ለወገኔ የገቢ ማሰባሰቢያ ዝግጅት አላማ ተረፍታችሁ ትራያችንን አክብራችሁ በግፍ አገዛዝ ስር ለሚማቅቀው ይህንንም የጭቆናና የዘረኝነት ቀንበር ከጫንቃው ላይ አውርዶ ለመጣል በግንባር ረድፍ ተሰልፎ እየጣለ በመውደቅ ላይ ላለው ወገናችን ለመድረስና አለሁልህ ለማለት እዚህ ለተገኛችሁ በሙሉ በራሴ በኢትዮጵያ እናትና አንድነት ማህበርና በእስራኤል እዚህ በተገኛችሁ ታባሎች በሙሉና በአዘጋጅ ኮሚቴው ስም ከልብ አመሰግናለሁ። ውድ ወገኖቼ እድሜውም በሙሉ ለድምጽ አልማው ኢትዮጵያዊ ህዝብ ድምጽ በመሆን ካለም ጫፍ እስከ ካለም ጫፍ በመዘዋወር የኢትዮጵያ ህዝብ ትግል ለደረሰበት ደረጃ ካበቁት በጣም ጥቂትና ምር የኢትዮጵያ የቁርጥ ቀን ልጆች አንዱና ዋናኛው ግንባር ቀደሙ አርቲስት አክቲቪስት ታጋይ አታጋይ አደራጅ መሪ ተወዳጅ አቶ ታማኝ በየነ የኢትዮጵያ ህዝብ ትግል ስለደረሰበት ደረጃ ለናደርክ ስለሚገባው ድጋፍና ለንከተል ስለሚገባው የትግል ስልት የበለጸገ ልምዱን ለማካፈልና ውይይትም ለማድረግ በማህበራችን የተደረገለትን ጥሪ ተቀብሎ በመካከላችን በመገኘቱ በስብሰባው ታዳሚዎች በኢትዮጵያ እናድን አንድነት ማህበር በመላ አባላቱና በራሴም ስም በአክብሮት እንዳመሰግን ይፈቀድልኝ። Sugar, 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 s
ወንድሞቻችንን እናመሰግናለን። እናንተን ይዘን የማንሻገረው ድልድይ መኖሩን ዛሬ አሳይታችሁናል። እዛው ቁጭ ባላችሁበት የትግል አርማችን የሆነውን እጃችን በማጣመር ኦሮሚያ ለተገደሉት ወገኖቻችን ይህች ምልክት እናሳይ። በአማራነት ለተገደሉትም ደግሞ የእጃችን አርማ እናሳያለን። እናመሰግናለን። ግለኝነቱን ተስተካክሎ ከሆነ አቶ አቦዬ ይከተሉልን። ሊቀመንበር ከሚኖርበት ከዩናይትድ ስቴትስ ኦፍ አሜሪካ በዛሬው ቀን እዚህ ለተገኛችሁ ወንድሞቻችን ባለፉት 40 አመታት በሰሜን ኢትዮጵያው የሀገራችን ክፍል በተለይ በወልቃይትና በጠገዴ ህዝብ ላይ ስለደረሰው ግፍና ስቃይ እንደዚሁም የተፈጸመው ሳይለንስ ጄኖሳይድ በአጠቃላይ በድርጅታቸው እስከዛሬ ስለተከናወነው ተግባር አነስተኛ ገለጻ ለማድረግና ከእናንተ ጋር ለመወያየት ቀርበዋል። ከሁሉ አስቀድሞ አቶ ቻላቸው አባይ ግዚያቸውን መስዋዕት አድርገው እዚህ ለተገኛችሁ ወገኖቻችን ገለጻ ለማድረግና ውይይትም ለማከናወን ፈቃደኛ ሆነው በጥሪያችንን አቅርበው በመገኘታቸው እዚህ ባላችሁት ስም ከልብ አመሰግናለሁ። አቶ ሳሙራ የሉስ ሱዳን አቶ መለስ ዜናዊ ያደረሰው ሲመለሱ በወልቃይት ጠገዴ አንቱ የተባሉ 18 ወገኖቻችንን በመውሰድ ለመጀመሪያ ጊዜ ጉድጓድ ውስጥ አግብተው ካሰቃዩአቸው በኋላ አውሮፕላን መጥታ ደበደበቻቸው በሚል ከምድረ ገጽ አጥፍተዋቸዋል። የወልቃይት ጠገዴ ጠለምት ህዝብ አልበገሬ መሆኑን ሲያውቁ መሪ አድርገው በአባቱ የጎንደር ተወላጅ ጎንደርነቱ የሚያሳፍረው በእናቱ ግን የትግራይ ተወላጅ የሆነው ተራራኪነት ነው። እነዚህ ሰዎች እንግዲህ ወደ ወልቃይት ተመልተው መምጣት የቻሉት ከዛ በኋላ ከመኮንን ዘለለው ጋር አቶ ስብሃት ነጋ የወያኔው የነፍስ አባት የወልቃይት ጠገዴ ህዝብ ከትግራይ ታሪኩ ማማራ ሳይሆን ትግሬ ስለሆነ የሚል ጥያቄ ለህዝቡ ያቀርባል። በዚህ ምክንያት የወልቃይት የጠገዴ ጠለምት ህዝብ ፍጹም አማራ ጎንደሬ ኢትዮጵያዊ እንጂ ኢትዮጵያን የሚፈታተን ጭራሹንም ደግሞ የሰሜን ፋር የሀገራችን ክፍል ትግራይ ለመገንጠል አላማ ቀርጾ የመጣ ተላላኪ ድርጅት ጋር
مهون لوركاي تغريت علمت جيغا سافاري سلونة يننو علبة غريت نتون أتو يوسف زلنو بادبت لاتو سبحان لكا أسرع نتاوتان ليتوك يتفات مهونون يتغلت زوي مجمرام يوركاي تغريت علمت زبنبا بليرا درجة بسرات تيسرسا سمنت مجرشاوچو يدفن سرعات لمتان كفتن يوم جاب ميدرج بسال والكايت أجريت أدمت إهابا إديو ويني ينكسر كسلبا نجربين بتاريخ يوم كايت أجريت أدمت كإهابا لنا كإديو قال كادونا بسكر يكتب واتو جمر ولا تفات تنسى سوي متاعك غرايلس أو كده درجة جن أي بودن قال تكيد وش قال ميكر ما تشوف كرتو أي كتو كات بمعنى نتي سوتش كفتو تاني بعد الوان الوان نجربين በትረስልጣን በ1980 ከዛ በኋላ ያርበኞች ግንባር በሚል ሲዋደድ ከቆየ በኋላ የትግራይ ንጻውጭ ድርጅትና ተከታዮቹ እንደ ባዓሌንና ሌሎች የወልቃይት የጠገዴ የጠለምትን ህዝብ ትግራይ ማድረግ የሚቻለው ታሪክ አዋቂው ታሪክ ተረካቢው ታሪክ ነጋሪውን ማጥፋት ስለሆነ አንድም ቀን ያመረት በትግራይ ለትግራይ እንዳላደረ በትግራይ እንዳልተዳደረ ሁላችሁም የታሪክ ምስክሮች ናችሁ። ከመቃብሾ ድረስ የደረሰ የወልቃይት ህዝብ ያማራ መሰረት እንጂ ትግራይ ዓለም ሆኑን ነው አረጋግጠን ለትግራይ ነጻዎች ድርጅትና ተላላኪዎቹ እያስመዳን ያጠነው ሀቁም ይሄን ነው። በግላቄ የመሬት ጥያቄ አይደለም የህልውና ጥያቄ ነው። እኛ አማራዎች ነን ሙሆን የምንፈልገውም አማራ ጋር ከጎንደር ጋር የተለያዩ ወንድሞቻችን እንደነ ሲሳያገና አቶ አበበ ገላው እነ መሳይ ሌሎችም ተባብረውን የወልቃይት የጠገዴ ጉዳይ ተዳፍኖ መቅረት የለበትም የአማራ ህዝብ በርግጥ ተበድሏል ከጎናችሁ ልንቆም እንችላለን ይሄ ሚዲያ ልትጠቀሙበት ይገባል በሚል ድሉን ስላመቻቹልን ከዛን ጊዜ ጀምሮ ይህ ጉዳይ ግልጽ እንዲሆን ተደርጓል አሁንም ሆን ወንድሞቻችን በሙሉ እየሰራችሁ በትገኛላችሁ በዚህ ምክንያት ብዙ ለወደሰቱ የምንገጸው እስካሁን ግን ያልገለጽነው ችግሮች አሉና እስካሁን ድረስ ይሄንን ነገር ግልጽ ያላደረግነው ከሚዲያ ጦታ አቋያ ነው ምክንያቱም ወልቃይት ጠገዴ ጠለምትም የትግራይ ንጻውጭ ድርጅት ሲደበድበን ያን አካባቢ ከሚዲያ እየታሰውሮ ስለሆነ መዘግየታችን ይሄንን ይመስላል ወንድሜ አይሆን መልሽ ለይሆን እንዴ ተሰጥ ሰግናለሁ ከዚህ በመቀጠል አንድ ሙዚቃ ጋብዛችሁና ወደ ዋናው ፕሮግራማችን እንሄዳለን I'm not
كازيبا بكتل يمن ودو تامان ودو ماتشن ودو مدرك سلا تامان مورا عالشن سلا زي تامان ودو مدرك ملكام لبونا لسلطان لسيش ديكا يهن الدلام مشاة شلن لهاي عالم لك اكزابير كبر مسكانا لسلطان مسلم هتنا عندو مشكال لاتشو نانتنا مع السلام عليكم لالو بيت اسرائيل عندو مشكنا توجه شالوم بيالو من البات ميسرة ساعتاتشون الجوج اللي بيتساوي متاولوتن وهم ليلة قداتشون تتاتشون سلاي تيوبيا يمن تلون نادر قبلاتشو متاتشوالنا لزاك شاقر سيلو هيوت باتو تيوبيا يانسن كلب بيامسكناتشوال سيما جمرا يعمد عطين ونيتا لنقراتشو ይሄ ዝግጅት ሲዘጋጅ ቀደም የተለያየ ጥያቄ ተነስተዋል ገንዘቡ በትክክል ይደርሳል ወይ ከሱ ይልቅ እንደው ደና ነገር بنገዛበት የሚጠቅም ነገር የሚል ጥያቄ ሁሉ ተነስተዋል እኔ ናልባት በተለያየ ሚዲያ ሰምታችሁ ከሆነ ግሎባል አላያንስ ወይም ደግሞ ዓለም አቀፍ ትብብር ለኢትዮጵያ መብት የሚባል ድርጅት አለ በዛ ድርጅት ውስጥ ተሳተፋለሁ በዛ ድርጅት ውስጥ ከኔ በላይ ዕውቀት ተመክሮ መልካም ስራ ሀብት ሌላም ያላቸው በጣም በርካታ ኢትዮጵያውያን አሉ ግን ሊቀመንበሩ ነኝ ምክንያቱም እኔ ፊቴ ለማስተዋቂያ ስለሚመች
ከኔ በላይ የሚሰሩ ደከመኝ የማይሉ በበጎ ፈቃድ ተነሳስተው የሚሰሩ ናቸው። በተለያየ ሙያ ውስጥ በተለያየ ማህበር ውስጥ በተለያየ ጉዳዮች ላይ ተሳትፈዋል። እንደዚህ ድርጅት መልካም ስራ ሰርቼ ብዬ በኩራት የምናገርበት የለም። በሳውዲ አረቢያ በኢትዮጵያ ላይ የደረሰውን ችግር አይታችኋል። በዛን ጊዜ ነው ተሰብስበን ማልቀስ ነው ወይስ የሆነ ነገር ማድረግ እንችላለን ብለን በስልክ ተጠራርተን ያን ነገር የጀመርነው። በወቅቱም የኢትዮጵያ መንግስት ህገወጥ ስደተኞች ናቸው ብሎ አልቀበልማል። እንዳያችሁት በየፌስቡኩ ሲጎተቱ ሲደበደቡ ሲገደሉ ለዓለም ህዝብ ታይ። ያን ጊዜ ኢትዮጵያውያን በመላው ዓለም ያሉትን በማስተባበር በየኤምባሲው በተለይ በሳውዲ ኤምባሲና በአሜሪካ መንግስት ላይ ከፍተኛ ጫና አደረግን። በመጨረሻ የሳውዲ መንግስት ወደ ኢትዮጵያ ለመመለስ ፈቃደኛ ሆነ። የኢትዮጵያ መንግስትም ተገዶ ዜጎቹን እንዲቀበል ተደረገ። በዛ ውስጥ ለነዚህ ኢትዮጵያን መርጃ እንዲሆን ገንዘብ አሰባስበን IOM ለሚባል ግብረሰናይ ድርጅት ካራት ጊዜ በላይ ገንዘብ እየሰጠን እርዳታ ለማድረስ ሞክረናል። በዚህም ትልቁ ውጤት አግኝተናል። ቢያንስ ኢትዮጵያውያኖች የሚያዝንላቸው የሚያስብላቸው ወገን እንዳለ አሳይተን እነሱም ለካ ከሰው ነው የተፈጠርነው ብለው በጣም ደስ ብሏቸው መከራቸው። እንግዲህ በዚህ ወቅት ሁሉንም ግሎባል አላያንስ የሰራውን ጊዜ ይወስዳል። በየሚዲያው ላይ ተነግሯል። ግን ትንሽ ትንሽ ደስ የሚሉኝን እኔ ማስተዋወሳቸው ልንገራችሁ። በተለይም በሊቢያ ኢትዮጵያውያኖች በታረዱ ጊዜ ሁላችንም ጥልቅ ሀዘን ላይ ነበር። እኔ እስራኤል ደጋግሜ እስራኤል የሚባለው ሀገር የሚገርመኝ ለአንድ ዜጋ የሚያደርጉት ነገር የአንድ ዜጋ ሞት የሁሉም አድርገው ስለሚወስዱ ምን አለ እንዲህ አይነት መንግስት ቢኖርን እላለሁ። ያ ሁሉ ዜጋ እንደዛ እየተደረገ ያ ሁሉ መከራ ሲደርስብን እንደ መንግስት ዜጎችን አትንኩ የሚል በማጣታችን ረኛ የሌለው ከብት ሆነ። ያ ሁሉ መከራ ሲደርስብን ራሱ ኢትዮጵያዊ ነው ራሱን እንደ መንግስት አድርጎ ለነዛ በሳውዲ መከራ ለተቀበሉ ልጆች የደረሰው። ሊቢያ ላይ ያ ሁሉ መከራ ሲደርስ እኔ እንኳን እስከዛሬ አላየሁት። ኢትዮጵያውያኖች እንደዛ ሲታረዱ ኢትዮጵያዊው ራሱ ነው የተነሳው። ታስታውሱ እንደው አዲስ አበባ ውስጥ በዚህ ልህና ቁጭት የተነሳው ህዝብ ሰልፍ ሲወጣ ሄዶ ግን ያላቸው ምንድነው መንግስቱን አፈቀን አላቸው። ህዝቡ መንግስቱን ለመናፈቅ ያበቃው ህዝቡን የነዚህ ሰዎች መጥፎ ስራ። ያን ሰልፍ በመውጣታቸው እስከዛሬ ድረስ የታሰሩ አሉ። ያ ሁሉ ኢትዮጵያዊ ታርዶ ሳምንት ባልሞላ ጊዜ ውስጥ ሌሎች ኢትዮጵያውያኖች ወደ ሊቢያ ይሄዱ ነበር። የሚገርማችሁ ለኛ በደረሰን መረጃ አንድ ቤት ውስጥ ታሽገው ለሽያጭ የተዘጋጁ ኢትዮጵያውያኖች ነበሩ። ይሸጣሉ እንደ ከብት ይሸጣሉ። እና እኛ ጋር ላፍና እንዲህ አይነት ኢትዮጵያውያኖች ሊሸጡ ነውና ድረሱላቸው ምን ማረግ ይችላል። እንዳልኳችሁ በተለያየ ስራ የሚሰሩ ኢትዮጵያውያኖች ነን። ሌሊትም ቀንም ብለን ሰው ልከን ከአሜሪካን ሀገር ትንሽ ገንዘብ አስይዘን ከዛ ቤት እንዲወጡ ከስር ቤት እንዲወጡ አረግናቸው። ቢያንስ እንዳይሞቱ ለዛች ቀን አደረግን። አፍሪካ ውስጥ ሲሰደዱ ተይዘው ማሊ ውስጥ ስር ቤት 3 አመት በላይ ታስረው ፍርዳቸውን ጨርሰው የሚመለሱበት ሀገር አጡ። ወደ ኢትዮጵያ ተመለሱ ሲባል የኢትዮጵያ መንግስት ትራንስፖርት አላቀርብም አለ። ማሊስታቸው ምን ያድርጉ? እኛ ጋር ተደወለ። ቢያንስ አጎራግራቸው እንዲደርሱ አረግናቸው። ይሄን ምናደርገው እንደዚህ ጋር ግዴታ አለብን የሚሉ ሰዎች ተሰባስበው ነበር የመሰለው። እና ግሎባል አላያንስ ከዚህም ያለፈ ብዙ ትልልቅ ስራዎች ሰርቷል። በተጨማሪ በቅርቡ በረሃብ ኢትዮጵያ ውስጥ ረሃ ሚሊየንስ ረሃብ ላይ ነው እየተባለ የዓለም የዜና ማሰራጫዎች ሲናገሩ መንግስት ምንም ረሃብ የለም ብሎ ከለከለ። እኛ ግን እንደዚህጋ የሚገባንን ማድረግ አለብን ብለን በIOM ይቅርታ በWorld Vision በኩል እርዳታ ልከናል። የሚገርማችሁ ሁለት ጊዜ ነው እርዳታ የሰጠነው። የመጀመሪያው እርዳታ ሰጠን የሚቀጥለው ሁለተኛው ልንሰጥ ስንል World Vision እንደው ከናንተ መቀበል ችግር ነው አሉ። መንግስት ከየትነታማኝ ጋር የምትሰሩ ከሆነ አባራራቸዋለሁ ብሏቸው
ዜጎችን ዳቦ አብሉልን ማለት እንኳን ክልክል ግን ያንን ቢሆን አቅም በፈቀደ መጠን እየሞከርን ነው ያለው ቀይ መስቀልንም ብትሉ ሌሎችንም ብትሉ በፍላጎታቸው መልካም ነገር የሚያደርጓሉ ስለዚህ መልካም ነገር ያለ ሪሲት ነው የሚሰራው እና ገንዘባችሁን አጭበርብሮ ወስዶ ራስዎ ጥቅም ሊያውል የሚችል ሰው ካለ እኔ በማምነው እግዚአብሔርና ህሊና ያያሉ እኔ እዚህ የቆምኩት መልካም ነገር እንድታደርጉ ነው በቃ መልካም ነገር የማድረግ ግዴታ አለባችሁ ይሄን ብቻ ነው መናገርና በተቻለ መጠን አቅም በፈቀደ የኢትዮጵያን ችግር በመላው ዓለም የምንሮጠውን ያህል አገር ቤትም በደል በደረሰባቸው ሀዘን ላይ ወደቁትን ለመርዳት ያቅማችን እናደርጋለን እናንተም ያቅማችሁን አድርጉ አድርጉ ብላችሁ ብታዙን አቅማችን በፈቀደ መጠን ለማድረግ ፈቃደኛ ነን ይሄን ብቻ ነው መንገር የምፈልገው በዚህ ጉዳይ ስለዚህ ከረዳችሁን እናደርሳለን የጠሩንም በግሎባል አላያንስ በኩል ገንዘቡን እንድታደርሱልን ብለው ነው የጠሩት እኔም ይሄን ቃል ለመግባት ነው የመጣሁት ከዚህ ባለፈ በዚህ ጉዳይ ላይ የምለው ነገር የለም ወደ ሀገራችን ጉዳይ መግባት ፈልጋለሁ ቅድም አቶች አላቸው የራሳቸውን ታሪክ ሲያስረዱ ነበር እኔም እንግዲህ ማታቁ ካላችሁ እኔም ጎንደር ውስጥ ነው የተወለድኩት ጎንደር በመወለድ የሚገኝ እንደ ቤንዚን ወርቅ ሌላም ነገር ባይኖር በጣም ደስ የሚል በኩራት የምናገረው ጎንደር ውስጥ በመወለድ ሙሉ ኢትዮጵያዊነት ይገኛል ደስ የሚል ስሜት ፖለቲካችን በዘር በምን በተወጠረበት ባሁን ወቅት ይሄን ማለት ከባድ ሊመስል ይችላል ግን እኔ በቤቴም በትምህርት ቤቴም በማህበረሰብም በዙሪያዬ ያደኩት ስለ ኢትዮጵያ ፍቅር ኢትዮጵያዊ ዜጋን እንድወድ ስለ ኢትዮጵያ ክብር እንድትሞት እየተባልኩ ነው ያደኩት በዚህ ሁኔታ ተወለድኩት እግዚአብሔር ተፈቀደ ፍጻሜውንም እንዲው ኢትዮጵያዊ እንደሆንኩ እንድሞት ነው መመኘው ይሄንን ተሳስቼ ከሆነ ምናልባት ጎንደር ውስጥ የተካሄደው ሰልፍ የኔን ትክክለኛነት ነው የሚያረጋግጠው በዛ ቦታ ላይ የተሰለፉት ኢትዮጵያውያኖች ያሰሙት የነበረው መፈክር የሚያስገርም ሁኔታ በኦሮሚያም ተመሳሳይ ችግር ተፈጥሮ ብዙ የኦሮሞ ልጆች ሲገደሉ ድምጹን ከፍ አርጎ ህብረቱን አሳይቷቸዋል አንድ መፈክር ናት በጀርባዋና በፍልፍቷ ግን የተለያየ መፈክር ነው ያለበት ያማራ ማንነታችን ለድርድር አይቀርብም ነው የሚለው የመፈክር ከጀርባው ያለውንም እንድታዩ ቦረማ የሚደረገው ወገኖቻችን ላይ ግድያ ይቆም ነው የሚለው አማራና ኦሮሞ አብሮ አይኖርም ያለ መንግስት በሚጮህበት ወንደርጋ የታየው ግን አንድነትን
بغارا نموت هالن يميل سميت يزوني يوتاونا يهز بليك فباري جاوان بوضا ورمون موچاچن يزوت بوتوت مفكر رجاچون عطامرو انبي تنجنتنا سايتوان يهنن سوليداريتيم يقون درزو دقمون ኢትዮጵያዊነትን በዚህ መልክ ነው የገለጸ። አሁን ወደዚህ ስመጣኔ 12 ሰዓት ነው ተከላላ ፍላይቱ በመሃል ላይ ትራንዚት ማድረጊያ 2 ሰዓት ነበር። በአጠቃላይ ከኢንተርኔት እና ከዚ ከፌስቡክ ከምንም ለ14 ሰዓት ገደማ ርቄ ነበር። እና መጀመሪያ ኮኔክት ሳረጋየው ለንደን ውስጥ የተካሄደ ኮንፈረንስ ነበር። የኦሮሞ የህግ ባለሙያዎች ጉባኤ ነበር። ተከታታላችኋል? እና እዛ ላይ አንድ ሰው የሆነ ነገር ይናገራሉ። ብዙ ኢትዮጵያዊ ተበሳጭቶ ነው ያደረስኩት። በ14 ሰዓት ውስጥ ነው ያልኩት። ምክንያቱም ሰውየው የተናገሩት በነገራችን ላይ በየትኛው ማለም አንድ መረዳት ያለብን በእምነትም ቢሆን በእስልምናም ቢሆን በክርስትና በሌላም እምነት ቢሆን በፖለቲካ መለካከትም ቢሆን አክራሪዎች አሉ። ግን የሁሉ ማስተሳሰብ ወይም የዛ ሁሉ እምነት ተከታይ አንድ አይነት አስተሳሰብ የለው። እስራኤል ውስጥ የተለያየ አመለካከት አለ አይደል? ፍልስጤሞቹ ጭራሽ ጥቆም ይሏሉ ወይም ደግሞ ሌላም ሌላም ግን የእስራኤል ህዝብ በአጠቃላይ የሚስማማበትና የሚኖርበት የራሱ የሆነ ማዕከላዊ የሆነ አስተሳሰብ አለ። በኢትዮጵያ ውስጥ እስልምና ብቻ መሆን አለበት ብሎ የሚያምን ሙስሊም ይኖራል። ኖሮ ኦርቶዶክስ ብቻ መሆን አለበትም ብሎ የሚያምን ይኖራል። ኖሮ ሁለቱም አይደለም ፕሮቴስታንት ነው እንዲህ አይነት ሰዎች ይኖራል። ግን ያ ማለት ሁሉም እንደዛ ያስባሉ ማለት አይደለም። ስለዚህ ብዙ ኢትዮጵያውያን በዚህ ሰውዬ ንግግር ተበሳጭተዋል። ዋል እኔስ እኔ እንዴት ነው ተሰማኝ? በጣም ከባድ ነበር። ሰውዬው ያሉት ነገር ምክንያቱስ ያሉት እንስማው። ኦሮሞ ደመቀ ጃርሜ ሄደቴ ኢትዮጵያ ትነሱከው ኢትዮጵያ ብትነውት ቆፈት ኦሮሞ ነገር ነው ዘንታ ትንሽ ቢሰኔ አባት በተማን ቢልዲንግ ለምን ለከታ ካገላፍ ነው ደጋፊ ሰው ማሊፍ ደጋፊ የሰጠፍና ሀጅ ማሮ ሮሞ ዱኡ ኢናፊን ዊ አር ኦልዌይስ ኢን ዘ ፎረስት ቢሊቭ ሚ ዲስ ኢትዮጵያን ጋፊሲን ተቆንቱ ጋፊሲን ተቆንቱ ጋፍ ኦሮሞ ፈቴ አኩ ፈቴ ቤትሩ ሚካናና ከረፋ ጌ ቤትሩ ሚካናና ቻክየ ሰጆ ኦሮሞ አኩ ፈፈዱት ከጃራቱ ታከ ሰበሮሞት ፈት ሶኒ ዱርና ባቹ እንደንዴኑ ወርኩን ጋፍ ኢትዮጵያን ጫብት ነውፍተ ትንገት አፈሮ ኦሮሞ ወሊንተ ዮፈር ኮፓፍ መንግስቲ ሳይ ምርገሳኒ ከረል ቀልብ ከሰቀበቹ ቀብና አፋን ገባቦን ኢትዮጵያ ዲሞክራሲ ሶንጂ ኢትዮጵያ ተጨሱ ቻንዛጀ ፎራቡላ አይ ቲንክ በሙሉ ሰማችሁ ታለ ማሰሪያ ሳው ኢትዮጵያ መበታተን አለባት ነው የሚል አው አልኩ። እሳቸው ያልገባቸው አንደኛ ኢትዮጵያ ቤታችን በር ላይ የተከለነው ድንኳን አይደለችም። ማንንም በፈለገው ጊዜ የሚበትናት አይደለችም። በብዙ ኢትዮጵያን ደምና
እንደዚህ ተጣብቀው ያቆዩት ሀገር ነው ጣሊያን ይሄን ንግግር በጣሊያንኛ ሰምተውታል አያቶቻችን አንበትናታለን ብለው መጣው ምንም ባልነበራቸው ዘመን አያቶቻችን ምንም ከጦርና ጎራዴዎች ምንም ባልነበራቸው ጊዜ በድፍረት መጡ ኢትዮጵያን ዘር ሳይለዩ ሄደው ነው አድዋ ላይ ነጭ በላይ ነው ባለም ላይ በሚባልበት ጊዜ ኢትዮጵያ ሲደርስ ግን የበታች ነው ብለው ነው ያስተኙት አድዋ ላይ ይሄ እነሱ ከዛ በኋላ 40 አመት ቂም ቋጥሮ መጥቶ ቦምብ ባለም ላይ የተከለከለ ቦምብ ላያቸው ላይ ሲያዝም እየመረጠ አይደለም ሊወጉት የመጡትን ሁሉንም ኢትዮጵያዎች ነው በመርዝ የፈጀው እነሱም በመርዝ አንድ ላይ ተነባብረው ሞተው ነው ኢትዮጵያን ያቆዩዋል ሶ ዛሬ አንድ ፒኤችዲ ያለኝ የሚል ሰውዬ ተነስቶ ትበታተናለች ሲል እንስቃለን በጣም መጀመሪያ አያቃትም ኢትዮጵያ ሲባል እኮ በጣም ብዙ ነን እኔ እንደው በቅር በስራ በተለያየ ምክንያት እንኳን ማቃቸውን ሳስብ ምን ይሉ ነው ያልኩ ለምሳሌ አቶ አሰፋ ጨው ይባላሉ ጋሞ ናቸው ኢትዮጵያዊነታቸው ግን ለድርድር አቀርበው አያቁም አቶ ታዲዮስ ታንቱ ይባላሉ ወላይታ ናቸው አንድ ቀን በኢትዮጵያ ላይ ሲደረደሩ ተሰምቶ አይታወቅም ፕሮፌሰር ብርሃኑ ነጋ ጉራጌ ናቸው በኢትዮጵያዊነታቸው አይደረደሩ የሶማሌ ክልል ፕሬዝዳንት አማካሪ ነበር ወጣት ልጅ ሶማሌ ነው በኢትዮጵያዊነቱ አይደራ ኦባንግ ቤቶ ጋምቤላ ነው ኢትዮጵያን ያስተካከለ አማራ ነው መከራ የሚቀበል ስለ ኢትዮጵያዊነት ነው ገብረኝስ ቢኛ ቢባል በጣም አጣም ነገር ነው ኦሮሞ ናቸው ኢትዮጵያን በክፉ የሚያይ ሰው አያዩም ብዙ ኢትዮጵያኖች አሉ ሪያሊቲ ቼክ አላደርግም ደሞ ቢለው ከጫካ ወጣ ማንም ሰው በተመክስ መግባት ይችላል አሁን ጫካ ቢሮስ ነው እንደዚህ ወርጫ አይኖረው ኦሮሞ ሁሉ ደግሞ የዚህ ሐሳብ አቀንቃኝ አይደለም መታወቅ ያለበት ነገር አለ ቀደም እንዳልኳችሁ ኦሮሞ ሆኖ በኢትዮጵያ ሰራዊት ውስጥ በኢትዮጵያ አርበኝነት ውስጥ እየገቡ ሞተው ኢትዮጵያን ያቆዩልን ለኛ ኢትዮጵያ ለምንለው ኢትዮጵያን የፈጠሩልን ኦሮሞዎች አሉ። ማን ነው የነሱን ክብር የሚነካ? ማን ነው ወሞቴ ማን ነው አንተ ኦሮሞ አይደለህም ብሎ ሰርቲፊኬት ለመስጠት የተዘጋጀው? ስለ ኢትዮጵያ ሲሉ ከኮሪያ እስከ ሶማሌ እስከ ኤርትራ በረሃ የሞቱ ኦሮሞ ወንድሞቻችን ለኢትዮጵያ አንድነት ህይወታቸውን የሰጡት ዛሬ ይሆናል። ተብሎ ንግግር አይደረግ ነውር ኦሮሞ ሁሉ ባላት ንግረኛ ኦቨር ታይም ላይ የሚገርማችሁ አሁን ለምሳሌ ሰው የኢትዮጵያ ትብታተኛ እና ራሱ እንደ ኦሮሞ ነው ያቀረበው ዶክተር ቶሎሳ ጉዲና የሚባሉ ደግሞ የወንጌል አስተማሪ ክርስቶስ ተኮታይ እንዲህ ይላሉ ያብን የሰየመን መጣብ ቅዱስ የምጣራ የዓለም ህዝብ የሚያቀን ኢትዮጵያ ብሎ ከዛው ጥሌላስ ምን ያላው እነዚህ አማራ ትግሬ ኦሮሞ አዲያ ካምባታ የሚባሉ እነዚህ የጥቃቅን አምላኮች ማለት እንደው ይሄ ጣቶች ተነሶ ይብን የሚያባል አንድ ሲማመታል አንድ እግዚአብሔር የሚያውቀው ምድሪቷ እንደ ኢትዮጵያ ነው ኢትዮጵያ ብሎ ነገር ስለዚህ እነዚህ ሁለቱም ኦሮሞነን የሚሉት ስለዚህ ኦሮማ አንድ አይነት አይደለም ፈይሳ ለሊሳ ኦሎምፒክ አሸንፎ ሲገባና ይሄን ምልክት ሲያሳይ የሚገደሉ የሚታሰሩ ወገኖች ያሉ ብሎ በሚተኝነት ነው ታረለም እንዴ
فيسا يراسون حساب قلصا بلنا بكل كانانيسا منغست يتشاله منغدالو شكرون ميفتحبت على حسابو لا نسمع ما نشال كن ሁለቱም يتلاقي استساسو نه يالناچو كن اوروموش ناچو ارلم تملكتو يا اوروميا كلل بريزيدنت يميبالو اوروميا وس يا هول وطا سيجدل ايهن نه يالو كفتنيا سبعينا قصاي ودمت اندي درس ادرغو يوطنوت يا قلاجوت يا دراجوتن ሁከት እጅግ በጣም የህዝብ ፍቅር በተስተዋለበት መልኩ እየተደበደቡም እየተከፈሰባቸውም የአካልና የህወት መስዋዕትነት እየከፈሉ ህዝቡን ለመታደግ ያሳዩት ርብርብ በርግጥም የጸጥታ ኃይሎቻችን ከህዝብ ይወጡ ለህዝብ በጽናት ለህዝብ ሰላምና ለህዝብ ደህንነት በጽናት ይቆሙ መሆናቸውን በተጨባጭ ያስመሰከረ አፈጻጸም ነው የነበረው ብሎ መውሰድ ይቻላል። በዚህ አጋጣሚ ለጸጥታ አካላት በኦሮሚያ ክልል መንግስትና በራሴ ስም ታላቅ ምስጋና ያቀርብላችሁ። ሰማችሁ ታዲያ የክልሉ ፕሬዝዳንት የነበረው ያ ሁሉ ወጣት ኦሮሞ ያለቀ ለገዳዮቹ ምስጋና ያቀርብ ግን የሰው የኦሮሞ የሚገርማችሁ እኮ ሌላው ግን ሌላው ኦሮሞ ደግሞ በተከበበ ባይወጥ ሰራዊት በተከበበ ውስጥ እንዲላ ፍራት ሊሰማን አይገባም ነፋስ መውጫ የሚባል ጋይንት ውስጥ ታቃላችሁ ትንሽ ከተማ ሰልፍ ወጣው ነበር ኮሮሚያ ጋር የሚያገናኛቸው ካርታ የለም የሚያገናኛቸው ኢትዮጵያዊነት ስብዕና ብቻ እዛ ቦታ ላይ ያሰሙት መፈክር ምን ይላል መሰላችሁ የጋምቤላውና የኦሮሞ አጥንት ሾ ሆኖ ዩጋን ነው የሚሉት ብንሸሽ ከዚህ በላይ እንዴት ተደርጎ ራስንም ኢትዮጵያዊነትንም መግለጽ ይቻላል? ይሄ ሰውዬ ይቅርታ እኚ ሰውዬ አይወኩሉንም ያላወቁት የማያውቁትም ነገር አለ እሱ ምን መሰላችሁ? ይሄን ዘፈን እንጋብዛቸው የምሬ ነው ማለት
የሰራዊት ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት በቃ ሳይለየን በቅድስቲቷ ምድር በኢየሩሳሌም ተሰባስበን እኔም ለወገኔ በሚል ርዕስ የወገን ደራሹ ወገን ነውና ሁሉም እያንዳንዱ የራሱን ችግር ተቋቁሞ የጋራ ለሆኑት ወገኖቻችን አቅም የፈቀደውን አስተዋጽኦ ለማድረግ እዚህ ተገኝተናልና ወደፊትም የሚቀጥለውን ጊዜያችን እንድትባርክልን ዛሬም እዚህ ሰዓት ስላደረስከን ፕሮግራማችን መርሃ ግብራችን በሰላም ስላስፈጸምከን እናመሰግናለን። እሺ መርሃ ግብሩ አልቋል። ትንሽ አሁን ቁጭ ብዬ ወንድሜ ታማኝን እስቲ እኔም ትንሽ የቃል ስጦታ መስጠት ፈልጋለሁ ብዬ ነው። እንግዲህ ሁላችሁም በጥሞና እንድታዳምጡኝ አመሰግናለሁ። ብዙ ጊዜ አልወስድም። ከዛ በፊት ግን ላይምሯችን ማሰባሰቢያ የሚሆን አንዲት አጭር ቃል ነግራቸዋለሁ። አራዊቶች የዱር አራዊቶች ተሰብስበው አንዲት አውሬ ለማጥቃት መከሩ። እሷ ግን የለችም። ከመከሩት መካከል የዛች አውሬ ወዳጅ ሆነ የተመከረባትን ሂዶ ይነግራታል። ምክሩ ምን የሚል ነበር? ግማሻችን በላይ ሆነን
دنگایل نانکوال لبات ناچفلکان نگدلات کمرچه چاچند مکه تا چونن چاکاون ناکاتلو نام سات ناسوالات بلاو مکارو بات تاریه این مکر لارسم ماچو موت لتفرده بات لذت چاوری کمکاروت مکاکر آن به هیدوسی نگرات اگلیم وداجی نبرم مکره او اگلیم مندیهو وداجی نبرم سوم بنیلای بنیموت بتتان استساو مهابرلای تگینی او اندالیلا اون هلو استیلیتو ناخزیاریس بنیلای اندموت مکرام نال مکرم بلاتا یکچ سیاریم پانال مکرم ایسیاوکان کلای هنوز وقتی دنگای سیان که وارد دو کتاش هنوز سات سیان دو بخیر آوریان دنگای لب سات یچاوری منتبرالج الی یه واحد یه تاریخ یه کرس یه حیوانات یه سوزر مگه یه هنوز بالا مودن نه تنافایی تاریکاییت تن تایی تاگر آشنن، ختن تی جمع روز کاون درس، به بزوم الکول یا فرسوات، به بزوم الکول یا تفوات، یه مکارو بزوه چالو، یه مکارو یالو بزوش ناتشو، خیر سلام مای مکرب باد، اجورچوانو دک خیر کلی سلام متزرگا، اتیوپیا آت فرس، اتیوپیا نوران. گاهی که افتیار نکی تو پیاویارن خلو ایتاب بکنن یه لحظه آشن عینت ایلان گیتم ناو وستوگن سمو چالوت سام ناورک مالبات کات توسن تاینات ناو یه لحظه آشن بزات سیل کابه متن سیکوتر با عینت با قانقا و نگر و به هر تاینات ماله که ایلی لو یه امپاچن جرات خلی سن نالکس بکن نالیت امپاچن خب پایگار یه تکرار کلو بکن نالیت خلیم یه میفسو وده گفته سایهون وده اخیر نام تالیه ایلک سوچن مرسیزو میمت او یاد تبتاتن باند نسیون ناو، به تعلق مسحاف ندتن کراو، ایتیو پیام جوچوان خلی مزرگاو، خلون ودم میادرگ وده اخیر ناو، مرساتشن خخیر که هنمیکنیو، بهای ما بهمنت بهای ما نوت تامایی، بهمنت که هنو، لیگ مرساتشن خخیر که هنمیکنیو. باهای منو تیغیم به هم مانی مارینو لیخیابیر هم مانی لسوم رهرو لیخیابیر هم مانی لسوم رهرو خلیم باد بابای ایتایی کالفته فته این فلگا زروال بزوالم زاری دگمه توال وده یروسالیم. یادم خلّو سلام یه ترگاگت او سو خلّو تصفاون اون یاد رگاو اون خنواییاو بزیج کدستاگر بزیج کدست میدن به یروسالیم ناو. کتوانشین براساش یروسالیم خوی کتوانشین براساش ایتیوپیای خوی اینیم اینیای دللو خنیاللو کالابای. واقعش مالشو تمامی ولجیشین به فکر به سلام زرگتاشی جیشین یه تمامی ولجیشی خلقیزی میچوهان یچوهان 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 آمر رو یتارل سلام نافکرن فتحن تام توال تالیا امامایی یه نیتیوپیایی لبون آشیرارا لجیش تسرکایی تمامی ناو لکالو یه جگناو ولجیشی دهم سمت لات دهم لش بلشی.
ደግመሽ ስም አውጭለት ደመላሽ ብለሽ ስሙስ ወይ አላለከም ስሙስ ይበቃዋል ሁልጊዜም ታማኝ ነው ስሙስ ይበቃዋል ሁልጊዜም ታማኝ ነው እንዲያው በጎንደሮች ሰምና ወርቅ ነው